በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቀራንዮ ምስክር። ቀራንዮ ላይ የነበረ ታማኙ ደቀ መዝሙር ሕማም ጭንቁን እያየ በሐዘን የተሰቃየ ዮሐንስን እንጥራው፣ እንዲነግረን ስለ መሲህ ስለ ጌታው ስለ መስቀሉ ክብር። ካንተ በላይ ምስክር አይገኝምና ቢቆጠር፣ ያየኸውን ተናገር። እንዴት ነበር የቀራንዮ ነገር? መከረኛዋ እናቱ ከስደቱ እስከ ሞቱ፣ ሐዘን ብቻ የተሞላች በእንባዋ የታጠበች አዛኝቷ እንዴት ሆነች? ማን ይናገር የነበረ ነውና ቢሂሉ፣ ንገረን በመስቀል ላይ የነበረውን ምስሉ። እንደ ወንጀለኛ ተቆጥሮ በችንካር ተቸንክሮ፣ ወዙ አልቆ ደሙ ፈሶ፣ መስቀል በአምላክ ተቀድሶ፣ እንዴት ነበር የቀራንዮ ነገር? በንጉሥነቱ እየሳቁ የሾህ አክሊልን ሲያጠልቁ፣ መራራ ሐሞት ሲጨምቁ፣ ጎኑን በጦር እየወጉ፣ እርሱ በይቅርታ መታደጉ፣ ጠላት አድርገውት እያጠቁ፣ ሰውና አምላክ ሲታረቁ፣ ሕማምና ትግሥቱ የተጣጣመበትን ምስጢር ንገረን ዮሐንስ የቀራንዮ ምስክር። አስረዳን ተንትነ ስለ መስቀሉ ክብር። ጨረቃይቷ ለብሳ ደም፣ ፀሐይም ስትጨልም፣ ከዋክብት ሲረግፉ፣ መሬት ወርደው ሲነጠፉ፣ በጨለማ ተጋርዳ ምድር ድባቡ እንዴት ነበር? ዲያብሎስ ተሰብሮበት ቅስሙ፣ ዓለም ሲድን በደሙ፣ በላዩ ላይ ታትሞ የአምላክነቱ ኃይል፣ የምናምንበትን ሊያድን የመስቀሉ ቃል። ጠላት ድል መንሻ እንዲሆነን፣ ኃይል ብርታት እንዲያለብሰን፣ ከመከራ ሥጋ ከመከራ ነፍስ እንዲታደገን እንዲሆነንም ፈውስ። ያገኘውን ሞገስ የተሰጠውን ክብር ንገረን ዮሐንስ የቀራንዮ ምስክር። ወስብሐት ለእግዚአብሔር።